يودكو تماريش بزيسات سبر زينا يتمرت منيستيرو عطو برهانو نقا يزندرو يونيفرستي تري بسيليفجين سيوم بسلكنو ميونو بلوان تماريو عنسوكو نلفو عيايزوم اكزيت اكزام متوزدو تماريوش النقا نايم بلوان الناس انتواتشونا راتهم بلاشي ويني مرزك علاقلش لتابيني نوا مني لاليه كارب الله قبار ناتنيا اكو اندفروز بتراس عفنا لقلي نوا اها وتيت نيتون شاباتي متو اندامتچي ودكما اد يا بدنوما يا بدنو ماتيوس ماتي متو لتام تودقما اد يا بدنوما يا بدن دجنيس ديجي ما 64 تام تودق ار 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 يا بدنوما قوي غنانجيس اني راسو سماي لتام تچي ودكتو يا بدنوما بسما يا بدن تادس قدس قداما 22 تام تودق بمارق اد بمارق انديتا تامغا بسال اد بغنا اردلن رنغابزوالن بقى انجي يچب ነገር ሆኖ ይቀርራል አንተ እንደዚህ እስር ቤት ገባለው የሚሉትን ሁሉም ያበሻ እናቶች ዳሬ እኔ እናንተ ተግባራይ እናረጋለን እሺ ጠብቀኝ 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 ሄሎ ዘጠኛ እንዳንድ አረላ ልጅ እንግዲህ ይያለው ቶሎ ድረሱ ቶሎ ነጋሽ የቀብር ማስፈጸሚያ ንይታችሁ ቶሎ ድረሱ እሺ አመሰግናለሁ ና ና ቀረብ በል ቀረብ በል ጠብቀኝ ቀደም ሽት ቡልሽት እሺ አሁን የጎበኘ ለነነው ክፍል ውስጥ የምትመለከታቸው እነዚህ ከ900000 በላይ ፎቶዎች በ2015 የዛሬ 1700 ዓመት ገደማ ማትሪክ የሚባል ፈተና ተፈትነው እንዳልተፈተኑ የተቆጠሩ ተማሪዎች ናቸው። በነገራችን ላይ ያኔ 100 ምናምን አጥቶ እንደ ጎበዝ ተማሪ ዩኒቨርሲቲ ተሸኘ ልጅ ነበር። አስቡት እዛ ዩኒቨርሲቲ ሲገቡ እነዚህ ልጆች እንደ ኬጂ ኤቢሲዲ እነዚህ መደምር መቀነስ ነበር የተማሩት። እኔ ናፕታይም ነበርአቸው እኮ ላንች ታይም ምናምን ዩኒቨርሲቲ ውስጥ ወላጅ ነበር አድሶ የሚፈልሳቸው ምናምን ሁለት ነው መላቸው። ደግሞ አሁን እዚህ ጋር እንደምትመለከቷቸው አልነበሩ መላያ ብለው አክብረው ሰርግ የሚያስነቅድግ ደግሰው እዛ ሰፈር ውስጥ አይገናኙ። መንግስት ራሱ ሲጠራቸው በስልክ ነው በቴሌቪዥን ነው በቃ ያቃቸዋል በስም ይታወቁ ነበር ልጆቹ ምናምን ብቻ እንደዛ አለፈ። ምንድነው ዋናው ሐሳብ አሁን ያልተማሩ ቤተሰብ ያላችሁ ሁላችሁም በዚህ ምክንያት እንድታቁ አባዬ ውጤቴን እኮ አይት እሺ እኔ አንበሳ ሰንታ መጣህ ታዲያ 100 ነው ያመጣሁት። እሰይ እኔ ጀግና ምን ትምህርት ነው 100 ያመጣኸው? አይ አጠቃላይ ነው 100 ያመጣሁት። አረረረ ነቅነቀህ ነው አወደከው? አረ ገለኮ ማለፊ ያንተ ነገር ጭራሽ ማቶ አንተ ተማለፊ አንተ ተጠብቃለህ። ለማንኛውም እኔ አሁን የተሳልኩትን ሰነድ ላደርስ ነው። ምን ነበር የተሳልከው? ልጄ ካለፈም ከወደቀም በጋርዳለው ብዬ ተስዬ ነበር። እንዴ ታዲያ ወድቀልኩ የታለ የገዛው በግ? የማርደው የገዛውትን በግ ሳይሆን የወለድኩትን በግ ነው። የወለድኩት በግ? አዎ በጌ። እንዴ ለምን አይለኝ ይያየ ቢላምት ነው ያዙልኝ በግ። አሁን ጥያቄው ማትሪክ ከስንት ነው የታረሙ? ከመቶ ራሱ ቢያዝ እንኳን ማታልፉ ሰዎች አላችሁ 49 አመጣችሁ። ለምን ተፈተንከ አልገባኝ። ማለት ስም ለጻፍክበት ግሬድ የሚሰጡ መስሎ ሆነ የገባው ሲጀምር ምን አደከመ በባስተጭነ 3 ቀን ተርበህ ምናምን 49 ጓደኞቼ ላኩልኝና አንዳንድ ቲክቶኮች አያለሁ። ኖ የሁላችሁንም ነው ያየው የሁላችሁንም ያሁላ ኢትዮጵያ ፊልድ ትላንትና 12 ያክፍሎች ማትሪክ ወጣ ምናምን ለሊት ወጣ ምናምን ተብሎ ቀዋይ ዋይ ዋይ ድምጽ ሰማው ማለት ምንድነው ምናንስን ውጤታቸውን ሲነግሩኝ ሆረር እንዴ ከ150 ነው እንዴ ተፈተኑት ነው የሚያስብለው። ምን አይነት ርግማን ነው ተረገማችሁት? እኔ ማን ይረገማችሁ? እንደ ጀነሬሽን ነው ተረገሙት። እንደዛ እስር ቤት አስገብተው ፈትነዋቸው ከ980000 28003% ነው ያለፈው። ውሸት መሆን አለበት እንዴ? እኛ 950 ምናምን ሹል የት ልንከታቸው ነው? ስንቱ ሃንገር፣ ስንቱ ቲክቶከር፣ ስንቱ ዩቲዩበር ሊሆን ነው? ወይ አንዳንድ ወስደን እናሳድግላችሁ እንዴ? የት ልታረጓቸው ነው ይደቁት? ግራ ገባን። አንዱ መጣና አለ 120 ያመጣው እኮ አለ። እኔ ማቆ 120 የቲቪ ፕሮግራም ነው። ምን የት ይሁዱሽ? ቆይኝ እንዴት እናርጋችሁሽ? አይ
እሺ አባቴ አንቺስ እንዴት ነው የመጣሽው? እኔ ማስሮተኛ ክፍል ፈተና ወድቄ ራሴን አጥፍቼ ነው የመጣሁት። ኦ አይዞሽ እኔ ማስሮተኛ ክፍል ተማሪ ነኝ። አይዞሽ ያጋጥማል። እሺ አይዞሽ። ስንት ነው ግን ያመጣሽው? መጥፎ አይደለም 33 ነው ያገኘሁት። እንዴ ባባ እኮ አይደለም ዩኒቨርሲቲ ሲሆን ያስገባም እኮ በዚህ ኮኛ ራሱ አንቀበልም። ግን ይሁን ያስሮተኛ ክፍል ስለነበር ኩረደሻለሁ እንጂ ያልጨቆሽ ነይ በቃ። አይ አባቴ እሺ ቀጥ ቀጥ እንዴ የሆነ ቦታ ቃለው አንተ? አዎ ብርሃኑ ነጋ እባላለሁ። ምንድነው ታውሩ? ያ ሱፍ ለኛ